سبسكرايب لبوتيو لبوتيو جزاك الله خير. أنا ماراتيني وهم سلبا جنة ለጊዜው ባልታወቁ ሰዎች ተዘግቷል። አዎ የሚመለከተው አካል ደግሞ ጉዳዩን በማጣራት ዛሬ ጧት ነው ዛሬ ጧት ሃሚልተን ቲቪ አዎ ባልተወሰነ በመናቀው ሰዎች በግለሰብ ኢንተረስት ሊሆን ይችላል ህጋዊ በሆነ መልኩ ተመቶ ታሽጓል። በስተመጨረሻው ግን አሁን በሚንገኝበት ሰዓት ላይ በሚመለከተው አካል ከላይም ከታችም ሁሉም በመገናኘት ትብብር በማድረግ ያለውን ሂደት በመከታተል ጉዳዩን ለየሰራውን አካል ደግሞ ወደ ህግ ቦታ በመውሰድ ወደ ህግ ቦታ ወስደዋል የሚገባው ቦታ። በተረፈ ደግሞ አጣርተን ምን መጣ ይሆናል። በተረፈ ተከፍቷል። ስትጨነቁ ስትታገሉ ስትደውሉ የነበራችሁ ሁሉ በጣም እናመሰግናለን። ከላይም ከታችም የመንግስት አካልም ግለሰቦችም ሁላችሁም እዚህ ቦታ ላይ ተገኝታችሁ ጉዳዩን ለማጣራት የመጣችሁ ለመጠየቅ የመጣችሁ እንዲሁም ደግሞ 4 ሚሊዮን ህዝብ ያለው ሃሚልተን ቲቪ ተከታታይ ያለው ቴሌቪዥን ነው። ሙሉ ኦሮሚያን ያካለለ ሌላም አካባቢ የሚያካለል ቴሌቪዥን ነውና ለትብብራችሁ በጣም እናመሰግናለን። ቀረውን በሚቀጥለው ጊዜ ምንና ይሆናል እዚሁ ላይ እናበቃለን። በተረፈ እኛ ብቻም አይደለንም ከኛ በታችም ያሉ ሰዎች ድምጽ የሌላቸው ሰዎች እንደዚህ አይነት ችግሮች ይፈጠራሉ ተብሎ የሚታሰብበት ቦታ ያላችሁ ሰዎችም በግለሰቦች በእንደዚህ በማይታወቅ አካል ህጋዊ ላይሰንስ ህጋዊ ወረቀት ህጋዊ በመንግስት ቢሮ ላይ ተቀምጦ እንደዚህ አይነት ስራዎችን የሚሰሩ ሰዎች ካሉ ኦፊሻሊ ለሚመለከተው አካል በማመልከት ጉዳያችሁን መፍታት እንድትችሉና እንደሚቻልም ደግሞ በዚህ ደረጃ እንድታወቁ እንፈልጋለን። በተረፈ ግን አስተዳደሩም ጥያቄ አልቀረበለትም ዳይሬክተሩም አልቀረበለትም ቴሌቪዥኑም አልቀረበለትም ማስጠንቀቂያ የለንም ጥፋትም የለውም ክሊራንስ አለ ህጋዊ ነን በስራ ግብር ገብረናል እንሰራ ቴሌቪዥን ነንና ለሚቀጥለው አብረን የምናየው ይሆናል። ለማንኛውም ወሰላሙ አለይኩም ወራህመቱላሂ ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ያው ከቀሩት መልእክቶች ትንሿ ምንድነው መንግስትን ተገን አድርገው ሰዎች በመንግስት ውስጥ የተሰገሰቡ ሰዎች እንዲህ አይነት ተግባር የሚፈጽሙ ሰዎች በብዛት እንዳሉ ነው የምናነበው። ከመጡት ሰዎች አንጻር ስናይ የቀረቡ ሰዎች ከተለያዩ የአስተዳደር ክፍል መምጣታቸውን ስናይ ምንም የማይመለከተው መሆኑን ነው ከነሱ እንትን ያለው። ስለዚህ እንዲህ አይነት ነገሮችም ግልጽ ተደርገው መጋለጥም አለባቸው የሚል እምነት አለን። እና መሰገናለን ኡልፋዳ ገለተማው እንዲገሰኑ ወደ ዶክሳ ዳዋው ጅታጅር ተነስኑቲ እነመ እዩ በይነጋ ከምታ ነጋ እና ከተው ረቢ በርናምኒ ነው እያ ወርበገኑ ብር መተንስ ኡልፋዳ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱሁ ኡልፋዳ ገለቶማ ጀቾፌ ወሪ ሚዲያን ከሰን ዝንዱራ አከመለ ሰውዳን ወረ ሄራ ከበቺ ሱዲማ ሄረን በይኒ ደጎ ጎረታው ቡልቺን ሲናኖ ካና እሽን ትሜራ ድመና ጎተን ጀቾፌ ሰኔት ገለቶማ ሲኒን ጀቹ ዳፍ ዱፍኔ ከነብረቲሞ ወንኑት አማ እይኔፍ ዋጅረከኝ ዮካኒስ ካናሚልተን ዮካኒስ ዋጅራ ሚልተን ቀበኛው መታቁ ፋፎሶን ታኔ ዮነሙኒ አከከነቲ ዲቀይወነ ረኮ ረከታጅራተን ዮነሙኒ ነመሳፊ ዮንቀምኒ ወና ከነቲ ረከታጅራተኒሲ ዋኑማ ወሪ ሄራን አለጅረኑ ዋንጀሪ ወጅታጅረኑ ስኬሳ ገሪናሩ ማበራኒ ወሪ ቡልቺንሳቲስ አሩማ በራኒ አሩማ ቤካን አሩማ ገልቴፊ ነሙኒ ባየን ጀቹ ነሙነ ከና አማ ወሪዱ ፈኒ ሄራን አላ ዋጅረ ከኘ ጩፈኒ ተወና ጀለ ወደኒ ሩ ፖሊሶኒ ዱፈኒ ቀበኒ ፉደኒ ዴመኒ ፉለ ከኘ
ቱኑ ጅሩ ዋጅረከኝ ኑራ በነኒ ዋጅረከኝ ገልገለ ከናን አጀጀመኒ ቃምኒ ቡልቺሲድዋ ናኑኑቲ ናኑ ዋጅረከኝ ጅሩ ዲሚነ ገኘ ናኑ ሰበታ ኡንዲሳኒ በካ አርገመኑቲ በነሙ ቆፈ ኦሶንታኔ ናኑ ከነስ ዮ ወኒ አከከና ወኒ ሂም በከምኒ ወኒ መንረከ ታጅራቶስ ጅራተ ጋራፉል ድራቲ አከጋሪቲ ሆርዶ ፊጎና ጀቹዳኔ ለፈኒ ዋጅረከኝ አማ ኑራ በኑ ጫላ ነሞኒ አከከና ረኮ ቀብለኑ አቃ ኢመቃምኒ ሲኒላለሱቲ ቃማን አቃቲ ዮዲቀ ረከ ታጅራተን ዮዲቀ ወሪ ገዲሱኒ አከመለ ሲንጎዳ ጅራቴ አማ ዲኒነኑ ከነኒ ዱራን ጀቹ ከነ ቀብለኒ ጀነ ቡልቺንሳ ቢልብለኒ ቡልቺንሳ ነማ ሚሊዮነሪ ግደሚ አፈርቱ ጀለጅራ ቴሌቪዥኒ አሚልተን ጀላ ነማ ላፋሚቲ ካንዳውታ ቱሬ ቴሌቪዥ ዋም መንነም ንዲ ሚሊዮነሪ ግደሚ አፈር ጀለጅሩ ነምኒ ቶኮ ካይቱ መቀበሌላ ኡቱሩ መነማም በከንዱ ፊ አካይ ንንጭፍ ነጎቹዳፍ ወሪ አካ ጉባ ሰነራ በካ ደዳራ ቃማ ደዳራ ነመኑ ወርግተን ኡንዲኸ ሰኑ ገለቶማ ቡልቺን ሰዋምተኒ አካ ጀሪ ገልገሉ መከናን ዱፈኒ ኡንዲኑ ወልጋኒ በካ ጀሪ ወልጋኒቲ ኑዋመኒ ዋጅረኑ በነን ወሪ ጎተን ኡንዲኸ ሰኑ ገለቶማ ኡልፋዳ ሲንንጭፍ ከምብራሞ ስመከራ ወኒ ቶኮ ጉደ ድሁጀተሙ አዴምሰ ቀባ ላይሰንስ ኢላላማ ቡልቺን ሰቱ ጋፈተማ ዳይሬክተራዋ ከናቱ አማማ ዮዶ ጎንጎር ጅራተ ዶ ጎንጎር ሰረፈዱ ጀደማ ዲኒናቱ ከነማ ሰደርካቱ ኮፋ ለመፋ ሰደፋ የደኒ ከነኒ ለመፋ ዋኑማ ጩፈን ከናዩ ማሊኒኒ ከንጀዱለ በኩን በርባቺ ሳል ሱቂ ሚቲ ሱቂ ኦክሲ ሚቲ ነን ፕሮፊታብል አሶሲሽን ኢዳ ቧ በርባቻ ሚቲ ከን ኢጃረመ ኩኒ ሐዋሳ ሐዋሳ ቀሩዳ ሐዋሳ ደጋክሱዳ አካል ናሙሰ ቀጀልቹዳ ገሄ ሚዲያ ቀብቆፋ ሶንቴን ዳምስ ሚዲያ ሰንራ ደርቡ ሁንዲ ናሙሰ ቢያ ናሙሰ ሐዋሳ አካታ ጅሬና አካታ ኢልመነማ በርሲ ሰመለ ፕሮፊቲ ኦኬን ቦአት ኮፊ ዋንዳ በቴምቲ ዋጅረ ለቀኒ ሳምሰንሰን ኤኑማሳ ማሉማሳ ሂካሳ ኤኑ ዱበጅራ ማልቱ ዱበጅራ ከኔኙቲ ጀቹን ባጭን በርባቺ ሳዳ ወንኩን ኦሮሚያ ከሰጅራ አፋን ኦሮሞቲ እንደርባ አካል እንቃጋማ ወንኒ ጀቁን ማሰን ከሰጅራ ወነችራ ደርቡፊ ቃምነች ከሰጅሩሲ ከኖጃቱሲ ከኖጃቱፊሲ ከነቲሳም ሰኒለ ከራሳም ሰኒለ ከከሳ ገዲባሰኒስ አፋኒን ንዱበቱ ዱበታ ኦሶኑ መደጎንጎሩ ከንጅራቱ ታይ አፋኑ መን ንዱበቱ ሰን ንዱበታ ጅራዋን ታይ ጀረከኛ ማልቱ አስጅራ ረኮና ከናጅራ ጀደ ጋፈተማ ጋፈቴ ዲኒነኑ ላቴ ጉያኑ ከነ ከነብ ይፈለማላላ ተኮፋ ኢሱማ ቃመ ሞቱማ ከሰጅሩ ከዲማ አዳቀቡ ጅራቹን ቱማላ ኮኒ ገዲፈገና ላለሙን በርባቺሳ አራቆፋፊ ሚት በሩፊስ ናኑ እንደቱ ናኑ እንደቱ ዲሚያከናኩ ነው ጉበዩ ኢንተርስቲ ዋንከና ማሊኒ ኢንተርስቲ ዱንፋቲሞ ኢንተርስቲ ገሬቲሞ ኢማቢራቲሞ ላለሙን በርባቺሳዳ አደም ሲሳስ ነመ ሚሌነ ዲግደም ያፉሪ ዳበተ ነመ ሚሌነ ዲግደም ያፉሪ ቀቡ ከነ ሐዋሳ ጉቱ ኦሮሞ ዳርካ ቀቡ ሙስሊም ቆፋ ሚት ወሪያመንቲ ቢራስ ሁንዲኑን ለኒ ዳወታ ሐዋሱማ ከይሳ ቀምና አመንቲ ቆፋ ሚከን ከይሳ ቀምዱ ወሊቲ ቀምና አፋ ወሊቲ ቀምና አደም ሰ ወሊቲ ቀምና ከናፍ ቡልቺን ሰንጋፈነ ዳሪካ ሰንጋፈነ ወጀታ ከነ ያመኒ እንጋፈነ ዋጅረት ይያምነ ይዋም ጣላያን በሬስኔ ወሉመካኒ ገልገላን ከከቲስኒ ተቆንጅሩ ወጀታ ገዲባሰኒ ምርግ ወጀታ አስከሰጅራ ቶኮ ምርግ ወጀታ አስከሰጅራ ምርግ ቴሌቪዥና ከበጀሙን አስከሰጅራ ቀበኝ ኡመታ ቀበኝ ኡመታ ሞሰደርካ ከናን ጄቀሙን አስከሰጅራ ኢሰብረስ ደርቤ ትጋፈተሙማኒስ ጅራ ሳዲ ግደም ያፉር ደርባ ደቂቃ ለማፎነ ቺራ ዳበቱ ፍንጅሩ ኪሳራ ወኒ ኩንቲን ዳበቴስ ዋን ዳበቴፊስ ሳአን ተኮከሰቲ ባቲ ተኮከሰቲ ሳአን ማለቃን ሄረገማ አካል ቤክሲስኒ ተኮ ማለቃን ሄረገማ አካል ሳአ ሳምሰሚሰኒ ራሃንገ ሳአን በራ ቡቂ ፈሜ ከነቲ ኪሳራ ኢኒ ራንገይ ሱኒ ከንሴራላሉ ታጀች ጋሩ ከነራ ዳበነ ቃምኒ ዋን ከነቲ ብርመተን ይርማተን ሐዋሳ በላ አራጀልቀቤ ቃመ ሞቱማ አራጀልቀቤ ወሪ ገራስ ወሪ ጀላስ መጅሊስኒስ መጅሊስ ኖሮሚያስ ከንከለቲ ዳም ቢልቢሌ ከንከለቲ ቀብሲዝ ነሞኒ ጉርጉዳን ቢየከነ ከይስ ጅርተኒ ፊ ከቢያላስ ጅርተ ወሪ ቢልቢልተኒ ይርማና ጎተን ሁንዱ ልፋጣ ገለቶማ ገለቶማ ከነሞ ገዲ ቀምኔ ገዲ ፈገስኔ ወላለራ ከየሞ ዲመብራቱ ጀለጅራ ቆረኔ ሆጀኔ ሴረዴስኔ ገቲሳስ ባፍኔ
hanga amati kisara inni regesi sa asadeti kana jidduti kisara inni regeyes isini besinna qama barbachi sutille indesina akawara yakam totati male akqama bunji insawaradu beinu banetimo ifamajerinu gafatan ifamagonerra ifamagonerra ayye ifamagonerra akabulji insati garu dimmanu lallatu dimmasera salallatu kan serano lillallu tajecha akka waradu feinu bane warra erge sabbatarra bulji insananu addadara magalafi binira federalarra namonni tiqomiti namonni qalkan kanani wajira mitandu fe namalafa miti namamakino me qatamtu fe wajira tru fe nawame waj bane worri duftanu ndiske sanu yu yero kesanin wan isillallatu go ta wan taif galatoma ulfada jechu ndamar damalle ulfada ulfada galatoma worri birmattanis worri no yitanis galatoma nagat worri duftani mo galgala kanan bastanis afana maratini o masalba jenna ለጊዜው ባልታወቁ ሰዎች ተዘግቷል። አዎ የሚመለከተው አካል ደግሞ ጉዳዩን በማጣራት ዛሬ ጧት ነው ያ ሃሚልተን ቲቪ አዎ ባልተወሰነ በመናቀው ሰዎች በግለሰብ ኢንተረስት ሊሆን ይችላል ህጋዊ በሆነ መልኩ ተመቶ ታሽጓል በስተመጨረሻው ግን አሁን በሚገኝበት ሰዓት ላይ በሚመለከተው አካል ከላይም ከታችም ሁሉም በመገናኘት ትብብር በማድረግ ያለውን ሂደት በመከታተል ጉዳዩን ለእንሰራውን አካል ደግሞ ወደ ህግ ቦታ በመውሰድ ወደ ህግና ወደ ህግ ቦታ ወስደዋል የሚገባው ቦታ በተረፈ ደግሞ አጣርተን ምን መጣ ይሆናል በተረፈ ተከፍቷል ስትጨነቁ ስትታገሉ ስትደውሉ የነበራችሁ ሁሉ በጣም እናመሰግናለን ከላይም ከታችም የመንግስት አካልም ግለሰቦችም ሁላችሁም እዚህ ቦታ ላይ ተገኝታችሁ ጉዳዩን ለማጣራት የመጣችሁ ለመጠየቅ የመጣችሁ እንዲሁም ደግሞ 4 ሚሊዮን ህዝብ ያለው ሃሚልተን ቲቪ ተከታታይ ያለው ቴሌቪዥን ነው ሙሉ ኦሮሚያን ያካለለ ሌላ መከባቢ የሚያካለል ቴሌቪዥን ነውና ለትብብራችሁ በጣም እናመሰግናለን ቀረውን በሚቀጥለው ጊዜ ምን ላይ ይሆናል እዚሁ ላይ እናበቃለን በተረፈ እኛ ብቻም አይደለንም ከኛ በታችም ያሉ ሰዎች ድምጽ የሌላቸው ሰዎች እንደዚህ አይነት ችግሮች ይፈጠራሉ ተብሎ የሚታሰብበት ቦታ ያላችሁ ሰዎችም በግለሰቦች በእንደዚህ በማይታወቅ አካል ህጋዊ ላይሰንስ ህጋዊ ወረቀት ህጋዊ በመንግስት ቢሮ ላይ ተቀምጦ እንደዚህ አይነት ስራዎችን የሚሰሩ ሰዎች ካሉ ኦፊሻሊ ለሚመለከተው አካል በማመልከት ጉዳያችሁን መፍታት እንድትችሉና እንደምቻልም ደግሞ በዚህ ደረጃ እንድታወቁ እንፈልጋለን በተረፈ ግን አስተዳደሩም ጥያቄ አልቀረበለትም ዳይሬክተሩም አልቀረበለትም ቴሌቪዥኑም አልቀረበለትም ማስተንገቂያ የለንም ጥፋትም የለውም ክሊራንስ አለ ህጋዊ ነን በስራ ግብር ገብረናል ግብር ገብረን እንሰራ ቴሌቪዥን ነንና ለሚቀጥለው አብረን እናየው ይሆናል ለማን አለይኩም ሰላም ወራህመቱላሂ ወበረካቱሁ ያው ከቀሩት መልእክቶች ትንሽዋ ምንድነው መንግስትን